ሰላም ጤና ይስጥልን ክብሯን ተመልካቾቻችን ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ አብራችሁን ቆዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሴናተር ሂዩንግ ሶሪ የተመራውን የፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት ቡድን ተቀብለው አነጋገሩ። ለፓርላማ አባላቱ የኢትዮጵያና የፈረንሳይ ግንኙነት ታሪካዊና ረጅም ዘመን ያስቆጠረ መሆኑን በመግለጽ ፈረንሳይ በልማት በባህል በንግድና በኢንቨስትመንት የምታደርገውን ተሳትፎ አምባሳደር ታዬ አድንቀዋል። ኢትዮጵያ የምትገኝበት ቀጣና መልካ ምድራዊና ስትራቴጂካዊ አቀማመጡ ከፍተኛ ተፈላጊነት ያለው በመሆኑ የበርካታ አካላትን ትኩረት የሳበ መሆኑን ለፓርላማ አባላቱ ገልጸዋል። ኢትዮጵያ ካላት ከፍተኛ የህዝብ ቁጥርና እያደገ ከመጣው ምጣኔ ሀብቷ አኳያ የባህር በር ወሳኝ በመሆኑ በሰጥቶ መቀበል መርህ በሰላማዊ መንገድ ለማግኘት እያደረገች ያለውን ጥረት በተመለከተ አምባሳደር ታዬ ለልዑካን ቡድኑ ማብራሪያ መስጠታቸውን ከኢፌዴሪ የውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በሶማሊያ ከድር አትሚስ በኋላ የሚኖረው የኃይል ስምሪት በጥንቃቄ መታየት እንደሚገባውም ለሴናተሮቹ አምባሳደር ታዬ ገልጸዋል። የፓርላማው አባላት በበኩላቸው ኢትዮጵያ በቀጠናውና በአፍሪካ ጉልህ ሚና ያላት ሀገር መሆኗን ገልጸው የሁለትዮሽ ግንኙነቱ መጠናከር እንደሚገባው ተናግረዋል። ኢትዮጵያና ጅቡቲ የሚያቋቁሙት የኮሪደር አስተዳደር የወደብና የትራንስፖርት አገልግሎትን ቀልጣፋ እንዲሆን ያስችላል ተባለ። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ የወጪና ገቢ እንዲሁም የንግዱን መስመር ኢትዮጵያና ጅቡቲ የሚያካሄዱትን ንግድ በተቀላጠፈና ውጤታማ በሆነ መንገድ ለማካሄድ የጋራ ኮሪደር አስተዳደር ማቋቋም ስምምነት እንደነበራቸው አስታውሰዋል። ቀሪ ስራዎች ታይተው አዲስ አበባ ላይ በአንድ ወር ጊዜ ውስጥም ስብሰባ በማድረግ የጋራ የኮሪደር አስተዳደር ጉዳይን ለመጨረስ ተስማምተናል ነው ያሉት። የጅቡቲ የንግድና ቱሪዝም ሚኒስትር አሊ ዳውድ አብዱ በበኩላቸው ከሁለት ዓመት በፊት የኮሪደር አስተዳደር ባለስልጣን ለማቋቋም በሀገራቱ መካከል የመግባቢያ ስምምነት ተፈርሟል ብለዋል። የስምምነቱ ዓላማ የሚያስፈልገው የቴክኒክ የሰው ኃይልና ፋይናንስ እንዲሁም የወደፊቱን የባለስልጣኑ ዋና መቀመጫ የሚወስን ኮሚቴ ለማቋቋም መሆኑንም ጠቅሰዋል። እንደ ፋና ዘገባ የጋራ የኮሪደር አስተዳደር ባለስልጣን መቋቋሙ በተለያየ መልኩ የሚሰሩትን ስራዎች በሀገራቱ ወክሎ በመስራት የወደብ የትራንስፖርትና አጠቃላይ አገልግሎቱን ቀልጣፋ እንዲሆን ያደርጋልም ተብሏል። ኢትዮጵያና ጅቡቲ በሎጂስቲክ በንግድና በሌሎች አገልግሎት ላይ የሚገጥሟቸውን ችግሮች የሚፈቱበት የሁለትዮሽ ኮሚሽን እንዳላቸው ጠቅሰው አዲስ የሚቋቋመው የጋራ ኮሪደር አስተዳደር ወደ ተግባር ለማስገባት የሚያስችል ውይይት እየተደረገ እንደሚገኝም ተገልጿል። በከፍተኛ ኃይል አስተላላፊ መስመር ላይ ባጋጠመ ብልሽት ምክንያት በቤንሻንጉልና በኦሮሚያ ክልል ከተሞች የኃይል አቅርቦት ተቋረጠ። ከመንዲ እስከ አሶሳ በተዘረጋው 132 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር ላይ ባጋጠመ ብልሽት ምክንያት በቤንሻንጉል ጉሙዝ ክልል አሶሳ ከተማ በአምባሲ፣ ኡራ፣ ኢብራሞ፣ ሸርቆሌ፣ መንጌ፣ ኩርሙክ፣ ሆርሞሻ፣ ቶጎ፣ ኡንዱሉ፣ ነብዱግሉ ወረዳዎችና በአካባቢዎቻቸው ኤሌክትሪክ አገልግሎት ተቋርጧል። እንዲሁም በኦሮሚያ ክልል ግዳሚ በጊዳ ቆንዳላ ቃቄ ከተሞች እንዲሁም በዙሪያቸው ያሉ አካባቢዎች የኃይል አቅርቦት ተቋርጦባቸዋል። የደረሰው ብልሽት በኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን በኩል ተጠግኖ አገልግሎቱ እስኪመለስ ድረስ ህብረተሰቡ በትዕግስት እንዲጠባበቅም የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የሐረሪ ክልል መስተዳድር ምክር ቤት የኮንስትራክሽንና የመሰረተ ልማት ስራዎች ድርጅት አቋቋመ። የሐረሪ ክልል መስተዳድር ምክር ቤት ባካሄደው ስብሰባ የኮንስትራክሽንና የመሰረተ ልማት ስራዎች ድርጅት ለማቋቋም በቀረበው ደንብ ላይ ተወያይቶ አጽድቋል። ደንቡ በክልሉ ውጤታማ የግንባታ ስራን ለማከናወን እንደሚያግዝም ተገልጿል። የሚከናወኑትን የመሰረተ ልማት ስራዎች ወጥ በሆነ መንገድ መምራት የሚያስችልና ሲስተዋሉ የቆዩ የቅንጅት መጓደሎችን የሚቀርፍ መሆኑም ተነግሯል። የድርጅቱ ወደ ስራ መግባት በተለይም በክልሉ እየተከናወኑ የሚገኙ የኮሪደር ልማት ስራዎችን የበለጠ ውጤታማ ለማድረግ ያግዛልም ነው የተባለው። ከዚህም በተጨማሪ ተወዳዳሪ ቀልጣፋና ደረጃውን የጠበቀ ግንባታና የጥገና ስራ በማከናወን በክልሉ የልማት አቅም የጎላ አስተዋጽኦ በማድረግ ሁለንተናዊ ብልጽግናን ለማረጋገጥ እንደሚያግዝ ተመልክቷል። የመስተዳድሩ ምክር ቤት በደንቡ ላይ በስፋት ተወያይቶ በስራ ላይ እንዲውልም ወስኗል። በአይነቱ የመጀመሪያ ነው የተባለ ኢሬቻ ኤግዚቢሽንና ባዛር 2017 አውደ ርዕይ እንደሚካሄድ የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። ኤግዚቢሽንና ባዛሩ ከመስከረም 18 ቀን እስከ 24 2017 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድ የክልሉ
ባልና ቱሪዝም ቢሮ ምክትል ኃላፊ አቶ ደራራ ቱለማ ለመገናኛ ብዙሃን ተናግሯል። የተለያዩ የህብረተሰብ ክፍሎችን የሚያሳትፍ ከውጭ ሀገር ኢትዮጵያና ትውልደ ኢትዮጵያውያን ታዳሚ የሚሆኑበት በአይነቱ የመጀመሪያና በሚቀጥሉት ዓመታት በቋሚነት የሚዘጋጅ ዓመታዊ ሁነት እንደሚሆንም ተገልጿል። ባዛሩ ወርክሾፕ አገልግሎትና የምርት ባዛር የማህበረሰብ ተሳትፎ ጨምሮ በርካታ ተግባራት የሚቀርቡበትም ነው ተብሏል። ከ200,000 በላይ ሰዎች እንደሚሳተፉበትና ከ250 በላይ የንግድ ዘርፍ ማህበራት ምርታቸውን እንደሚያቀርቡበትም ይጠበቃል። የውጭ ዜና። በሱዳን በሁሉም አካባቢ ሊባል በሚችል ሁኔታ ረሃብ መከሰቱን የዓለም ጤና ድርጅት አስታወቀ። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሱዳን ያለው ሁኔታ አሳሳቢ መሆኑን ጠቅሰው በገፍ የሚፈናቀለው ሰው ብዛት አሁንም በዓለም ከፍተኛ ሆኗል ብለዋል። ዶክተር ቴድሮስ በሀገሪቱ የተከሰተውን ጦርነት ተከትሎ 12 ሚሊዮን ሰዎች መፈናቀላቸውንና ለሱዳን የተሰጠው ዓለም አቀፍ ትኩረት አነስተኛ መሆኑን ተናግረዋል። ለዚህም ምክንያቱ የዘር መድሎ ነው ሲሉ ዶክተር ቴድሮስ ገልጸዋል። በቅርቡ በሀገር ውስጥ የተፈናቀሉ ሰዎች የተጠለሉበትን ካምፕና በሱዳን የሚገኝ ሆስፒታል እንደጎበኙ የተናገሩት ዋና ዳይሬክተሩ እዚያም በረሃብ ቆዳቸው ከአጥንታቸው የተጣበቀ በርካታ ሕጻናትን ተመልክቻለሁ ሲሉ ለቢቢሲ ተናግረዋል። ከሱዳን ሕዝብ ግማሽ የሚያክለው ወደ 25 ሚሊየን የሚጠጋ ሕዝብ ድጋፍ እንደሚፈልግም ዋና ዳይሬክተሩ ጨምረው ገልጸዋል። በሊባኖስ እስራኤል ቀብረዋለች በተባለ የፈንጂ ጥቃት የ9 ሰዎች ማለፉ ተገለጸ። በጥቃቱ በብዙ ሺዎች የሚቆጠሩ ሰዎችም መቁሰላቸው ተነግሯል። የሊባኖሱ ተዋጊ አንጃ ሄዝቦላ በጥቃቱ ለጠፋ ሕይወት የአጸፋ ምላሹ የከፋ ይሆናል ሲል ዝቷል። የሊባኖስ የጤና ሚኒስቴር ባወጣው መግለጫ እስራኤል ፈንጂዎቹን በሊባኖስ ምድር የቀበረቻቸው በሀገሪቱ በተለያዩ የስራ ዘርፎች ተቀጥረው በሚሰሩ ዜጎቿ በኩል እንደሆነ ገልጻለች። በሊባኖስ ምድር ከፈነዳው ፈንጂና ከቆሰሉት ሰዎች መካከል አንዱ ደግሞ በሊባኖስ የኢራን አምባሳደር ሞጅታባ አማኒ መሆናቸው ተነግሯል። ፍንዳታውን ተከትሎ ሊባኖስ በመላ ሀገሪቱ ትምህርት ቤቶች እንዲዘጉ አዛለች። ሚስጥራዊ ፍንዳታው በእስራኤልና በኢራን በሚደገፈው ሄዝቦላ መካከል ውጥረቱ እየጨመረ መምጣቱን ተከትሎ የተከሰተ ነው። የቡድኑ መሪ ባለፈው የካቲት ወር አባላቱ ከዚህ ቀደም ይጠቀሙበት የነበረውን ተንቀሳቃሽ ስልክ በእስራኤል ሊጠለፍ ስለሚችል እንዳይጠቀሙ ትዕዛዝ ማስተላለፋቸው ይታወሳል። ሰሜን ኮሪያ የአጭር ርቀት ባለስቲክ ሚሳይሎችን መተኮሷን የሀገሪቱ ጦር አስታወቀ። ፒዮንግያንግ እንዲህ አይነት የባለስቲክ ሚሳይል ሙከራ ስታደርግ በአንድ ሳምንት ለሁለተኛ ጊዜ ነው። ሙከራው የኮሪያ ልሳነ ምድር ሰላምና ደህንነትን አደጋ ላይ የሚጥል ነው ያለችው ደቡብ ኮሪያ ፒዮንግያንግ ጠባጫሪ ድርጊቷን ከቀጠለች ተገቢውን አጸፋ እርምጃ እወስዳለሁ ስትል ዝታለች። የጃፓን የባህር ዘብ የመጀመሪያው የሚሳይል ሙከራ ከታወቀ ከ30 ደቂቃ በኋላ ሰሜን ኮሪያ ባለስቲክ ሚሳይሎችን አከታትላ መተኮሷን ገልጿል። ከተተኮሱት ሚሳይሎች ቢያንስ አንዱ በሀገሪቱ ሰሜን ምስራቃዊ የባህር ዳርቻ ማረፉን በመጥቀስም ሙከራው ፍጹም የምንታገሰው አይደለም ሲል በመግለጫው አስታውቋል። ክቡራን ተመልካቾቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።